ለእግዚአብሔር ክብር ይሁን እንዴት ከርማችኋል እንግዲህ ዛሬ ስለ ድህነታችን ነው የምንሰማው ስለ ድህነታችን የይሁዳን መልእክት ምዕራፍ አንድ ነው እንግዲህ እንደሚታወቀው ቁጥር ሶስትን አብረንና ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተክቼ ሳለው ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ልጽፍላችሁ ዘንድ ግድ ሆነብኝ ይላል እግዚአብሔር ቃል እንግዲህ የይሁዳ መልእክት ላይ እንዳየ ነው ብዙ ዝግጅት እና ለመናገር እና ለማስተማር ብሎም ለመጻፍ ቁርጠኝነት የታየበት አንድ ሀሳብ እንዳለ ይሁዳ ይነግረናል በእግዚአብሔር መለኮታዊ ጣልቃ ገብነት በመንፈስ ቅዱስ አሰራር ቤተ ክርስቲያን ከሀሰት ደግሞ መጠበቅ ስላለባት ስለዚህ ምክንያት ሀሳቡን የተወዉ በሚመስል መልኩ አቀራረቡ እንደዚህ ያለ ነው ማለት ነው ነገሩ አንዱ ከሌላው ለማበላለጥ የድህነትን ጉዳይ ድህነትን የሚያዛቡ ወይም ደግሞ አንድ ጊዜ ለዘላለም የተቀበልነውን እምነት የሚጋፉ ኃይሎች በሚነሱበት ጊዜ ለዛ ቅድሚያ ከመስጠት አንፃር ሳይሆን ወይም ደግሞ የዚህን አንገብጋቢነት ለማሳየት በሚል መልክ ሳይሆን የጸሐፊው መጠቀም የፈለገው ዋናው ነገር ይሄ የድህነት ጉዳይ በተደራጀና ስርዓት ባለው መልኩ በተዋቀረ መልኩ ማቅረብ አስፈለገ እንጂ የዚህ የድህነት ጉዳይ በአጠቃላይ የመጽሐፍ ቅዱስ ጉዳይ እንደሆነ ከመዘንጋት አይደለም የድህነት ጉዳይ የቢዩዳ ምንም በመልእክቱ ላይ በስፋት ባያነሳውም እንኳን ነገር ግን እሱ በሌላ ጉዳይ ላይ እንዲጠመድ የመንፈስ ቅዱስ ወቅታዊ የሆነ ግፊት ቢኖርበትም የድህነታችን ጉዳይ ግን በአጠቃላይ በመጽሐፍ ቅዱሳችን በስፋት የተተነተነ የተነገረ እና የተወሳ ጉዳይ እንደሆነ ለማውሳት ነው እኔ ዛሬ ያለሁት ማለት ነው ይሁዳ ስለ እምነታችሁ ደግሞ ሁላችሁም በአንድነት እንድትቆሙ እንዳለ ሁሉ ስለ ድህነታችን ደግሞ እኔ ደግሞ በጋራ እንድንቆም እኔ ደግሞ አሁን ባለሁበት ሁኔታ ውስጥ የሚያሳስበኝን ይህንን የድህነት አጀንዳ በዚህ ማህበር መካከል ማንሳት እፈልጋለሁ ማለት ነው ይህንን አንድ ነገር ልብ እንድንል በይሁዳ ንግግር ውስጥ እንድትመለከቱልኝ ይፈልጋለሁ አንድ ወሳኝ ነገር የድህነት ጉዳይ በተመለከተ በጋራ የምንናበብበትና ሁላችንም የጋራ አቋም የምንይዝበት ልንለያይ የማይገባበት ሐሳብ እንደሆነ የመጀመሪያ ያወሳናል ማለት ነው ሁላችንም በጋራ ምን የምናደርገው የምንካፈለው ብሎ ኮመን የሆነ ሳልቬሽን እንደሆነ ድነትን በተመለከተ ኮመን ግራውንድ እንዲኖረን አንድ አይነት መሰረት እንዲኖረን አንድ አይነት እውቀት እንዲኖረን አንድ አይነት አተያይ እንዲኖረን አንድ አይነት አስተሳሰብና እምነት እንዲኖረን ይመክራል ጻፊው ይህንን የመጀመሪያውን ነገር ላወራላችሁ ፈልጋለሁ ታላቁ ሰባኪ ስፐርጂን ሲናገር ስለዚህ ጉዳይ ድህነትን በተመለከተ የትም ቦታ አንቁም በአቋማችን ማለት ነው አርሜኒያን እንሁን ወይም ደግሞ ካልቪኒስት እንሆን ወይም መጥምቃውያን እንሁን የትም ቦታ አንቁም ድህነትን በተመለከተ ግን አማኞች መያዝ የሚገባን ኮመን ግራውንድ ነው ሊኖረን የሚገባው አንድ አይነት መሰረት አቋም ሊኖረን ይገባል ማለት ነው ይሄንን በመጀመሪያ ላነሳላችሁ ፈልጋለሁ ለምን ካላችሁ መጽሐፍ ቅዱሳችን በአጠቃላይ ራሱ እሳቤው የድህነት እሳቤ ነው አደለም ጠቅለል አርገን መጽሐፍ ቅዱስ ስለምን ያወራል ብዙዎቻችን እጅ ላይ የምትገኝ አንድ አረንጓዴ አዲስ ኪዳን መጽሐፍ ቅዱስ አለች አይደል የምታስታውሷት የአዲስ ኪዳን መጽሐፍ መቼም ጌታን ስንቀበል እሷን ያላገኘ ሰው የለም እና የእሷ መግቢያ ላይ አንድ በጣም ደስ የሚለኝ ሀሳብ አለ መጽሐፍ ቅዱስን በተመለከተ በኮንቴንት ደረጃ መጽሐፍ ቅዱስ ምን ይዟል የሚለውን ስትናገር መጽሐፍ ቅዱስ የእግዚአብሔር ሀሳብ የሰውን ሁኔታ የደህንነትን መንገድ በኃጢአተኞች ላይ የሚመጣውን ፍርድ እና የአማኞችን ደስታ ይዟል ትላል መጽሐፍ ቅዱስ እነዚህን አምስት ረዕሰ ጉዳዮች ነው የሚያነሳው ማለት ነው እና ድህነትን በተመለከተ አንዱና ዋነኛው ጉዳይ እንደሆነ ሁላችን ልብ ልንል ይገባናል ስለዚህ ነገር ልንከፋፈል እንኳን አይገባም ልክ ፈተና ላይ ሊቀርብ እንዳለ ተማሪ አንድ አይነት ፈተና ቢቀርብለት ወይም አንድ አይነት መልስ ከሆነ መመለስ ያለበት እስኪ እንናበብ ይላል ማለት ነው ዛሬ የመጣሁት እስኪ እንናበብ ደህንነታችን ላይ ያለን አስተሳሰብ ምንድን ነው እስኪ እንናበብ ለማለት ነው በብዙ ጉዳዮች ልንለያይ እንችላለን እንዳለው በብዙ ጉዳዮች የተለያየ አቋም ልንይዝ እንችላለን ድህነት ግን ወሳኙ ርዕሰ ጉዳያችን ስለሆነ በዚህ ጉዳይ ላይ ልንለያይ አንችልም አስቀድሜ እንደተናገርኩት መጽሐፍ ቅዱሳችንን እንግዲህ የአንድ ጢሞቴዎስ ምራፍ ማን ሁለት ምራፍ ሶስት ላይ እንደተቀመጠ ቁጥር 14 ላይ መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ ታውቃል ነው የሚለው አይደለም መጽሐፍ ቅዱስ በአጠቃላይ ሊሰጠን ወይም ሊያወራልን ያለው ነገር የምን ጉዳይ ነው የደህንነት ጉዳይ ነው ከዚህም ውጭ አይደለም ማለት ነው ሰይጣን እንኳን በዚህ በሟርተኛዋ አፍ ላይ ሆኖ የመሰከረው ቁም ነገር ቢኖር የመዳንን መንገድ የሚያሳውቋችሁ አይደለም ያለችው የመዳንን መንገድ የሚነግሯችሁ እነዚህ ናቸው ብላን የመሰከረችው ሊክድ እስከማይችል ድረስ በእግዚአብሔር ጸጋ የተጠሩ ሰዎች ሁሉ የጥሪያቸው ማዕከላዊ ሀሳብ የደህንነት ጉዳይ ነው ይህን ልብን ያስፈልገናል ማለት ነው ወገኖች ስለዚህ ነገር አንድ ሁለት ነገሮች ላነሳላችሁ ይፈልጋለሁ በቅድሚያ ማለት ነው አንድ አይነት በሆነ አተያይ ወደ ድህነት ካልተጠራን እና በዛም ድህነት ውስጥ ደግሞ ካልቆየን አጠቃላይ ክርስትናችን አደጋ ውስጥ እንዳለ ማሰብ በጣም ይገባናል ላለሁ ለቆሮንቶስ ክርስቲያኖች ጳውሎስ ያላቸው ይህን ነበር አይደል በከንቱ ካላመናችሁ በስተቀር በምን ቃል እንዳመናችሁ እናንተ ራሳችሁ እና ላስታውሳችሁ ወዳለሁ ይላል በከንቱ ካልሆነ በስተቀር ዝም ብላችሁ የገባችሁ ወደዚህ ማህበር ወደዚህ ህይወት ራሳችሁን ድንገት ገብታችሁ ያገኛችሁ ካልሆነ በስተቀር በእውነት በእግዚአብሔር ቃል በወንጌል እውነት ድናችሁ ከሆነ በምን እንደዳናችሁ በምን እንዳመናችሁ ላሳስባችሁ ወዳለሁ ይላል ምክንያቱም በሕይወታችን ወጣት ብንሆን በሕይወታችን አዋቂዎች ብንሆን በሕይወታችን ሕፃናት ብንሆን ድህነትን በተመለከተ ጉዳይ ግን ምን ሊኖረን ይገባል አንድ አይነት እውቀት ሊኖረን ይገባል አንድ አይነት እኔ ሁልጊዜ በማገለግልበት ማህበር ሰው ሁሉ ሲድን ወንበዴው በዳነበት መንገድ ድኗል ይላለሁ ከኢየሱስ አጠገብ የተሰቀለው ሰው አላል ወደ ጌታ የተጨመረበትን ዛሬ ከኔ ጋር በገነት ሆናል የተባለበትን እውቀት እናቃለን አምስት መሰረታዊ እውቀቶች አንድ ሰው ይሄ ካልበራለት ድህነትን አግኝቷል ብለን ማለት አንችልም በዚህ ደረጃ ካልነቃን ማለት ነው የመጀመሪያው ይሄ ሰው ያደረገው መስቀል ላይ እንዳለ ከጌታ ጠቀም የተናገረውን ታስታውሳላችሁ የመጀመሪያው ያለው እንደዚህ ባለ ፍርድ ውስጥ እያለን አይደል ያለው ታይሙን ነው አንድርስታንድ ያደረገው መጀመሪያ ጊዜ ምን ውስጥ ነው ያለውት? አሁን እኔ ያለውበት የከባቢው እያንዳንዱን የጊዜውን ሁኔታ መረዳት ነው ድህነት እኮ ወቅቱን ማወቅ ነው ምን ውስጥ ነው ያለውት ብሎ ለጊዜው መንቃት ነው እግዚአብሔር ሰው ሲያድን ለጊዜ ያነቀዋል ይሄ ነው የመጀመሪያው ሁለተኛው ራሱ ላይ ነው ይነቀው አደለም ሰውየው እራሱ ላይ ነው ይነቃው ራሱን ያወቀው ራሱን ሲያውቅ እኛ በዚህ ፍርድ ስንያዝ ለፍርድ በመያዛችን ምክንያቱ እራሳችንነን ይላል ራሱን ይጠቅሳል ይገባናል ይሄ ፍርድ ይሄ ሀጢአት ይሄ አመፅ ያደረግነው ነገር ሁሉ እንዲህ እንድንሞት እንዲህ እንድንጣል እንዲ እንድንሰቃኝ ይገባናል አለ ተቀበለ ኃጢአቱ አመነ ማለት ነው ስለ ሀጢአቱ ትክክለኛ የሆነ እውቀት ግንዛ ያዘ በሦስተኛ ደረጃ ኢየሱስን ያወቀው ጊዜውን አወቀ ቀጥሎስ ራሱን አወቀ ቀጥሎስ ኢየሱስን ያወቀው እሱ ያለ ኃጢአት ሆኖ ያለ በደል ሆኖ ያለ ክፋት ሆኖ ያለ ነውር ሆኖ ምክንያት ሆኜ በዚህ ነው ወደ ድህነት የመጣው በእርሱ በኩል ነው ድህነት የተዘጋጀው የሚለውን እውቀት ነው ያንጸባረቀው እርሱ ነው አለ ንጹ እሱ ነው ያለ ኃጢአት እሱ ነው አለ ስለዚህ የኢየሱስ ክርስቶስን ማንነት መረዳት መለኮታዊ ማንነቱንና ተፈጥሯዊ ማንነቱን ወይም ስጋዊ ማንነቱን ተረድቶ ንጽህናውን መመስከር ነው ያደረገው በአራተኛ ደረጃ ደግሞ ይሄ ሰው ውስጥ የተገለጠ እውቀት ኢየሱስ ክርስቶስ የምትመጣ መንግስት እንዳለችው ነው የሰውን ዘላለማዊነት ነው ያወጀው ይቀጥላል ህይወት ይቀጥላል ህይወት እዚህ አይቆምም ህይወት ከሞትም በኋላ አለ ህይወት ፍጻሜ ዋ እዚች ምድር ላይ አይደለም የሚለውን ነገር አወጀ ጌታ ሆይ በመንግስት በመጣ ጊዜ አያችሁ ስለዚህ ስለ ትንሣኤ ሙታን እውቀት አበሰረን በአምስተኛ ደረጃ በዚህ ሰው ህይወት ውስጥ የተንጸባረቀ እውቀት በእግዚአብሔር ጸጋ ስለ መዳን ነው መጽሐፍ ቅዱሳችን የሚነግረን ይህን ነው አይደለም ምንድን ያለው አስበኝ በችሎታዬ ሳይሆን በምንድ ነው በተግባሬ ሳይሆን በምን በችሎታ ባንተ ወደዚህ መንግስት እገባለሁ ስለዚህ የእግዚአብሔርን ጸጋ መረዳት ዘላለማዊውን ህይወት መረዳት ኢየሱስን መረዳት ራስን መረዳት ጊዜውን መረዳት ነው ድህነት ማለት እየሰማቸው ነው በዚህ እውቀት ነው ሄዳን ነው በወንበዴ እውቀት ኢየሱስ ለዚህ እውቀት ምን ምን ላይ ሰጠው ዛሬ አለው ለዚህ እውቀት ለዚህ አዋጅ ለዚህ እምነት ዛሬ ዋስትና ሰጠው ሰው ራሱን ካላወቀ ሰው ጊዜውን ካላወቀ ሰው የሱስን ካላወቀ ሰው የሚመጣውን አለም ህይወት ካላወቀ ሰው ደግሞ ጸጋን ካላወቀ ድህነት አልገባውም ማለት የማን ነው ይሁዳ ሌላ በጣም የሚነግረን ቁም ነገር ምንድን ነው የጋራ እውነታችን እውቀታችን ይሁን ብቻ አይደለም ያለን እሱን ብቻ ሳይሆን የምንካፈለው ነው አለ ወይም ድህነት የሚሰጥ ነው አደለም ድህነት የሚሰጥ ነው የምንቀበለው አለ ወይም ምንድን ነው የምንሰራው አይደለም የሚሰራ አይደለም የምንቀበለው ነው ሃሌሉያ የምንቀበለው ድህነት ድህነትን በተመለከተ ሁላችንም በጋራ የምናምነው ነገር ድህነት ሀላፊ ጊዜ አለው አደለም ድህነት ያሁን ጊዜ አለው ድህነት መጻይም አለው ስለዚህ ነገር በሚቀጥሉት ጊዜያት በስፋት የማውራ ይሆናል ማለት ነው በአላፊነቱ ስናስብ ስለ ይቅርታው ነው የምናስበው ስለ አጥያት ይቅርታ ነው የምናስበው ስለ አሁን ስናስብ በኃጢአት ላይ ድል ስለ ነው የምናውረው ማለት ነው ስለ ወደፊቱ ስናስብ ኃጢአት ህሉ ወደማይሆንበት ህይወት ስርዓት ውስጥ መግባታችን ነው የምናስበው ማለት ነው ኃጢአት የሚባልበት የማይታሰብበት ዓለም ከፊታችን ይጠብቀናል ነው የምንለው እግዚአብሔር ይመስገን እንደ ተስፋው ቃል አይደለም ጽድቅ የሚኖርበት አዲስ ሰማይና ምድር እንጠብቃለን ምንም ኃጢአት ድል ፈንታ የማይኖርበት ማለት ነው ስለዚህ ድህነት በዋናነት የሚያጠነጥነው ነው ከኃጢአት አንጻር ነው ማለት ነው ከኃጢአታቸው ምን ያደርጋቸዋል እስ ያድናቸው አልበሏ አልሰማሁም ድህነት የሚያወራው ስለ ኃጢአት ነው ኃጢአት እንደ ልብ በቤተ ክርስቲያን ከሆነ እንደገና መጠየቅ ያለብኝ ድህነትን ነው ማለት ነው ምክንያቱም የድህነት ድህነትና ኃጢአት ሁለቱ የማይቀባበሉ የማይፈላለጉ ነገሮች ናቸው ማለት ነው የአርነታችን ብስራት ከዛ ነው የሚነሳው ሶ ኃጢአት እንደ ልብ በቤተ ክርስቲያን ሲመጣ እንደገና ስለምን ማሰብ አለብን ማለት ነው ስለ ድህነት ጉዳይ ማሰብ አለ ወገኖቼ ሆይ በድህነት ውስጥ ወደ ድህነት ከመግባታችን በፊት ያለፈውን ህይወታችን መጽሐፍ ቅዱስ የተሟላ ኃጢአተኝነታችን በብዙ ቃል ይገልጸዋል አይደል በጣም በብዙ ቃል እንደሚገልጸው ታስታውሳላችሁ ለምሳሌ የተሟላውን የኃጢአተኝነታችን ሁኔታ መጽሐፍ ቅዱሳችን ሲነግረን በሰባት መልክ ነው የሚገልጸንኛል መጽሐፍ ቅዱሳችን ለዛ የሰባት ገጽታ ሁኔታችን እግዚአብሔር የድህነትን ሰባት በረከቶችን ወደ ህይወታችን አምጥቷል ዛሬ እሱን አውርቼ ሀሳቤን እዛ ጋር እያሰመርኩ መሄድ እፈልጋለሁ እዛ ጋር አጠቃልላለሁ የድህነትን ኦርደር እና ደግሞ በድህነታችን ውስጥ ደግሞ አሁን የእኛን ድርሻ የሚለውን ነገር በሚቀጥለው እናያለን ማለት ነው ኢለመንተሪ ነው ግን ያስፈልጋቸዋል ኢለመንተሪ ቢሆን እኔ ከሚያሳስቡኝ ነገሮች በክርስትና ዓለም ውስጥ ማለት ነው በተለይ አሁን አሁን ከመጣው አትያይ በፕሮቴስታንቱ አካባቢ ውስጥ እውቀት በጣም የሚሻር ሆኗል አ በእኛ መካከል በየሳምንቱ ይሻራል እኔ ዛሬ የሰበኩትን ሌላ በሚቀጥለው ሳምንት የሚመጣው ሰው ምን ያደርገዋል ይችለዋል? ይሄ እውቀትም እውነትም አይደለም እውቀትና እውነት እውነት መሆን የሚችሉት መሻር ሳይችሉ ሲቀር ነው አይደለም ልክ ነኝ አንድና አንድ ምንድን ነው እውነት ነው አይደል ሁለት እውነት ነው ይሄ ከኤሌመንተሪ ወተን ሃይስኩል ስንገባ ይቀይራል አልሰማሁም አይቀይርም ከዩኒቨርሲቲ ስገባ ይቀየራል ላላስታውሰው ይችላል ግን በዛ ህግ አይቀየርም ለማይቀየረው ምን ስለሆነ እውነት ስለሆነ እውነት ከያዝን ልቀይረው አንችልም ዛሬ የምሰብከውን የዛሬ ሀምሳ ዓመት መስበክ አለብኝ የዛሬ 50 ዓመት ማልሰብከውን ስብከት እኔ ዛሬ አልሰብከውም ይሄ ነው አሁን ፕሮቴስታንት ወርልድ ውስጥ የመጣው በተለይ ኢትዮጵያ ውስጥ በየሳምንቱ ራሱ ሰባኪው የሚቀይረውን ስብከት ነው ምን ሰባው ራሱ እንደዚህ ብለ አልነበረ ማው ደግሞ እንደዚህ ብያለሁ ይላል ማለት ይሄ እውነትም አይደለም እውቀትም አይደለም በአሰት እውቀት የተባለ ካል በስተቀር ማለት ስለዚህ አንዳንድ ነገሮችን መጀመሪያ መሰረቱን መፈተሽ የሚያስፈልግ ይመስለኛል እንዴት ዳንኩ ማለት መቻል አለብኝ ጊዜው ገብቶኝ በቃ አለም እንደምትጠፋ ዘመኑ እንዳለቀ ጊዜው ገብቶኝ በአጥያተኛ መካከል እንዳለው አሁን ተረድቼ ባጢያተኞች መካከል አይደል ልክ ኢሳይያስ እንዳለ ወይ ጠፋው እንዳለ ልክ በዛ አይነት መባነን ጊዜውን አውቂ ራሴን ደግሞ ያለውበትን ርኩሰት ያለውበትን አመጽ ያለውበትን ክፋት ተገልጦልኝ የኢየሱስ ንጹህነት ታይቶኝ ደግሞ የሚመጣውን አለም ተገልጦልኝ ከዛ በእግዚአብሔር ጻጋ ተማመንኩላለሁ ያ እግዚአብሔር ሲያነቃን የምንነቃበት መንቃት ነው ለዚህ ነው መጽሐፍ ቅዱሳችን ስለዚህ ድነ ሲናገር የተቀበል ነው ይላል ምክንያቱም የኃጢአተኝነታችን ሁኔታ ከተረዳችሁት ድነት የምትቀበሉት እንጂ የምትሰሩት እንዳልሆነ ይገባቸዋል የኃጢአተኝነታችን ሁኔታ ምንድን ነው የሚመስለው የመጀመሪያው እኛ የእግዚአብሔር ባለዳዎች እንደሆነ ነው መጽሐፍ ቅዱስ የሚነግረን የአጢአተኝነታችን ሁኔታው ሲገለጥ እንደዛ ነው የእግዚአብሔር ባለ ዕዳዎች አድርጎ መጽሐፍ ቅዱስ ይነግረናል ሁለተኛው የተፈረደብን ወንጀለኞች መሆናችን ይነግረናል መጽሐፍ ቅዱሳችን የተፈረደባቸው ምኖች ወንጀለኞች በሦስተኛ ደረጃ እግዚአብሔር ሊያጠፋቸው የወሰነ ጠላቶቹ ፍጹም ጠላቶች ጠላትነት ያለብን ሌላኛው በእስር ቤት ውስጥ የተያዝን ባሪያዎች ወይም በባርነት ስር በባርነት የምንማቅቅ እስረኞች ሌላኛው በሞት ዓለም ውስጥ የምንኖር የሙት ስርዓት የሚገዛን ሙታኖች ነበርን ጌታ ይመስገ በመጨረሻ እኛ የነበርንበት ሁኔታ አሳዛኝ በሜዳ ላይ የወደቀ ራሳቸውን መርዳት የማይችሉ ወላጅ አልባዎች ብሎ ነበረ የአጢአተኝነታችን ሁኔታ መጽሐፍ ቅዱስ የሚገልጸን ለዚህ ሁኔታ ነው እግዚአብሔር ድህነትን ያዘጋጀው ለዚህ የሰው ሁኔታ ለተበዳሪነት ሁኔታው ለባለዳነት ሁኔታው ለዛ ነው እግዚአብሔር የድህነት ምላሽ የሰጠው ማለት ነው ለፍርደኝነት ሁኔታው ነው ለነዚህ ምን ምን ላይ ሰጠ እግዚአብሔር ለዚህ ሁኔታ እንደዚህ ላለ ለወደቀ ሰው ማለት ነው ስለዚህ ነው ድህነት በፈጽሞ ሰው ሊሰራው አይችልም ሰው እንደዚህ ያርጎ ተበላሽቷል ማለት ነው ዲፕሪቭድ ሆኗል በጣም ደካማ ነው ጊዜ የሰውን የአጢአተኝነት ሁኔታ የሮሜ ጸሐፊ በግልጽ ይናገራል እንደዚህ እያለ ማለት ነው ሮሜ ምዕራፍ 3 ላይ ምን እንደሚለን እስኪ በእግዚአብሔር ቃል ጥቂት እንድንመለከት እፈልጋለሁ የኃጢአተኝነታችን ሁኔታ ደህንነታችን የምንቀበለው እንጂ የምንሰራው እንዳይሆን አድርጎታል ጌታ ይመስገን አሜን ሮሜ ምዕራፍ 3 ከቁጥር 11 ጀምሮ የእግዚአብሔር ቃል ጻድቅ የለም አንድስ እንኳን አስተዋይ የለም እግዚአብሔርን የሚፈልግ የለም ሁሉ ተሳስተዋል በአንድነት የማይጠቅም ሆነዋል ቸርነትን የሚያደርግ የለም አንድስ እንኳን የለም ጉሮሯቸው እንደ ተከፈተ መቃብር ነው በመላሳቸው ሸንግለዋል የእባን መርዝ ከአፋቸው በታች አለ አፋቸው እርግማንና መራርነት ሞልቶበታል እግሮቻቸው ደም ለማፍሰስ ፈጣኖች ናቸው ጥፋትና ጉስቁልና በመንገዳቸው ይገኛል የሰላምን መንገድ አያውቁም በአይኖቻቸው ፊት እግዚአብሔርን መፍራት የለም አፍም ሁሉ ይዘጋ ዘንድ አለም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ህግ የሚናገረው ሁሉ ከህግ በታች ላሉት እንዲናገር እናውቃለን ብሎ ራሱን አካቶ የአጢአተኝነቱ ሁኔታ በምን አይነት አስከፊ ህይወት ውስጥ እንደሆነ የእግዚአብሔር ቃል ይነግረናል ማለት ነው ይሄ በጣም ገራሚ እውነት ነው ከዚ የተነሳ እግዚአብሔር የመጀመሪያው ለአጢአተኛ ሁኔታችን የሰጠው ምላሽ ይቅርታ ነው መጽሐፍ ቅዱሳችን የሚነግረን ነገር ስለ ይቅርታ ነው ምናልባት ስለ ይቅርታ ወገኖቼ ሆይ በተለምዶ ቀለል ያለ ግምት የወሰድን ይመስለኛል ከቃል አጠቃቀማችን ጀምሮ ማለት ነው ሰው እርስ በርሱ እንኳን በሚጋጭበት ጊዜ ግጭቱ በጣም ጠንካራና ሰፊ ከሆነ ይቅር ማለት እችላለሁ መታረግን አልችልም ይላሉ ሰዎች እንደዚህ ያገጥሟቸው ያውቃል ይቅር ማለት እችላለሁ ግን መታረቅ ግን አልችልም ይላሉ የቱ ይከብዳል የቱ እንትን ነው የቱ ነው በጣም ከባድ ይቅርታ ማለት ነው ወይስ በጣም ከባዱ እኮ መታረቅ ማለት ለምን መሰላችሁ ይቅርታ ማለት ይቅር በቃ ማለት እኮ ነው እንደገና ከዜሮን ጀምር ማለት ነው እንደገና ያለፈውን ሁሉ ንርሳው ማለት ነው ይቅርታ ማለት እኮ ወገኖች ሆይ እንደገና አንድን ሰው እንደ አዲስ መተዋወቅ ማለት ነው እሱ ብቻ አይደለም ይቅርታ ማለት እሳቤው መጽሐፍ ቅዱሳዊን እሱን በእግዚአብሔር ቃል እየመረመረ እንሄዳለን። መጽሐፍ ቅዱሳዊ ሌላኛው እሳቤ እኮ ይቅር ማለት እኮ እንደገና አዲስ እድል መፍጠር ማለት ነው ስለዚህ ነው በዚህ በእግዚአብሔር እኛን ሪጀነሬት ባደረገበት እኛን እንደገና በፈጠረበት እሳቢው ስንመለከት በዛው ስንመለከት እግዚአብሔር ምንድን ነው ያደረገው አንድን ሰው የአጢአትን ይቅርታ ሲሰጠው አዲስ የህይወት ጅማሬን የሰጠው ምን አይነት ብሌሲንግ ነው እግዚአብሔር ይቅር ሲለኝ እንደዛ ነው ይቅር ያለኝ እግዚአብሔር ይመስገን ይቅር ሲለኝ እግዚአብሔር እንደገና አንድ ብሎ እንደመጀመረ ያኛው ያኛው ሊታወቅ እስከማይችል ድረስ ሊታሰብ እስከማይችል ድረስ ሊቆጠር እስከማይችል ድረስ እግዚአብሔር ያንን ሰርዞታል ይቅርታ ማለት ዳግመኛ እድል መስጠት ማለት ነው አንዳንድ በጣም የእግር ኳስ ጨዋታዎች ቢደገሙ የሚባሉ አይልም ይሄ እድል ቢደገም እንደማለት ነው። ይቅርታ ማለት ነገሮችን መድገም ማለት ነው እድል እንደገና በህይወት ውስጥ መፍጠር እንደማለት ነው ጌታ ይመስገን መጽሐፍ ቅዱስ እንዴት ይገልጸዋል ይህንን የእግዚአብሔርን ይቅርታ እናንተ ቤታችሁ ታነባላችሁ ጥቅሶች ልስጣችሁ የእግዚአብሔርን ይቅርታ መጽሐፍ ቅዱስ እንዴት እንደሚገልጽ ነው ሐዋርያ ሥራ ምዕራፍ 22 ላይ ቁጥር 16 ምንድን ነው የሚለው ተነስ ስሙን እየጠራ ከኃጢአት ምንበል ታጠብ አ ታጠብ ከኃጢአት መታጠብ አድርጎት ይገልጸዋል ይቅርታል ቀጥሎ ኢሳያስ አንድ ደግሞ ቁጥር 18 ላይ ይህንኑ ይቅርታ የእግዚአብሔር ቃል ምንድን ነው የሚለው አጢአታችሁ እንደ አለላ ብትቀላ እንደ አመዳይ ወይም እንደ በረዶ ወይም ደግሞ እንደ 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 ፈትል ምንድነው እንደ ባሰቶ ምን ይሆናል ነጭ የእግዚአብሔር ይቅርታ ማለት እኛን አሁን እሱ የሚመለከትበት መንገድ በምን አይነት ውበት ውስጥ ሆነን እንደሚያይን ተመልከቱ በምን አይነት ሊቀበሉት ሊስብ በሚችል መልኩ የእኛ ሁኔታ ሊስብ በሚችል መልኩ እንዴት እንደሚየ ተመልከቱ ዳዊት ደግሞ ሲናገር በመዝሙር 1ቶ 3ት ቁጥር 12 ላይ ምስራቅ ከምዕራብ እንደሚርቅ ነው ሚለዋልን ኃጢአታችንን እንደዚሁ ከኛ ራቀ ይላል ርቀቱ ምን ያህል ሊሆናል ምስራቅና ምዕራብ ማን ሊሰፍረው ይችላል ማንስ ሊደርስበት ይችላል ዋው ይቅርታ ማለት ይሄ ነው ምስራቅ እግዚአብሔር ይቅር አላልዛ ይቅር አላለኝም እያውኩ ነው ይቅር ካለኝ እኔና የእኔ ኃጢአት ምስራቅ ከምን ከምዕራብ እንደሚርቅ ርቀቱን እናንተ ለክታችሁ አስቀምጡት ካለ ይሄም ብቻ አይደለም ሚልኪያስ ደግሞ ምን ይላል በባህር ሚልኪያስ ምራፍ 7 ቁጥር 19 ላይ ሚልኪያስ ምራፍ 7 ቁጥር 19 ላይ በባህር መካከል በጥልቅ ጉድጓድ ውስጥ ኃጢያታችሁን እንደዚሁ እጠቀጥቀዋለሁ ነው የሚለው ባህር አለ ከባህር መታይ ደግሞ ምን አለ መሬት ከመሬቱ በታች ባህር ውስጥ ተፈልጎ አይደለም ከዛት ኃጢአታችሁ ቢፈለግ እንኳን አይገኝም ይቅርታ ማለት እሱ ነው አሜ ሌሉያ ኢሳያስ በአተኛበአባ አራተኛው ምዕራፍ ቁጥር አ22 ላይ እኔ ይህንን ባነሳው ቆንጆ ነው የእግዚአብሔርን ይቅርታ እንዴት ትረዱታላችሁ? እንዴት ታዩታላችሁ እንዴት እንደ ታላቅ በረከት ታዩታላችሁ ምክንያቱም እግዚአብሔር በይቅርታ አማካኝነት ዘመን አቆጣጠራችንን ስለለወጠው ስንሽ እድሜ ስንት ነው ከተወለድክበት አይደለም የምጀምረው እሱ ቀረ እሱ መቆጠር አይችልም እንዳይቆጠር አርጎታል እግዚአብሔር አንድ ብለ ሌላ የምትቆጥርበትም ቀን አመጣ ኤርሚያስ እንደዚህ ይላል ማን ኢሳያስ እግዚአብሔር በኢሳያስ አፍ አርባ አራተኛው ምዕራፍ ላይ እንደዚህ ብሏል ቁጥር ሀያ ሁለት ላይ መተላለፍህን እንደ ደመና ኃጢአትህን እንደ ጭጋግ ደም ስሽልሃለሁ ተበዥቻለሁና ወደ እኔም ተመለስ እንደምንድነው የደመሰስኩልነው የሚለው እንደ ደመና የሆነ የክረምት ወራት እንዳለፈለት ንጹ ሰማይ እንደሚታይ የዝናብ ስጋት እንደሌለው ሰማያዊውን ስርዓት ውልል አድርጎ እንደሚያሳይ ወልውሎ እንደሚያሳይ እንዲሁ ያንተን ኃጢአት እንደዚህ አድርጌዋለሁ ነው የሚለው ጌታ ይመስቀን ኤርምያስ በሀምሳኛው ምዕራፍ ቁጥር 2 ላይ ሀጢአታችሁ ከዚህ በኋላ ቢፈለግ አይገኝም ይላል ምን ቢያደርግ ቢፈለግ ስለዚህ የደህንነታችን አስተምህሮ የሚነሳው ከኃጢአት ይቅርታ ነው የምንለው ለዛ ነው የኃጢአት ይቅርታ ቀላል ባርኮት አይደለም ቀላልም እውነት አይደለም ይህ በእግዚአብሔር በእኛ እና በእግዚአብሔር መካከል ተደርጓል ስለዚህ አዲሱን ግንኙነት ለመመስረት የይቅርታው ባህሪ ይሄንን እንዲላበስ ሆኗል ማለት ነው እግዚአብሔር በሚጠራሽ በአዲሱ ስምሽ ትጠሪያለሽ ማለት ይሄ ነው ያለፈው ነገር ሁሉ እንዳይኖር ተደርጎ እንደ አዲስ በሱ ፊት መታወቅ መቻል እንዴት ታላቁም ነገር ነው እንዴት ታላቅ በረከት ነው እግዚአብሔር እናንተ አሁን ኃጢአታችንን እንደኛ ለሚቀጥለው እንዳንበድል ልናስታውስ እንችላለን እንጂ እግዚአብሔር ጋር የሚታወቅ ምንም ኃጢአት የለንም ሰምታችሁኛል በእርሱ ፊት የሚታወቅ የሚጠቀስ የታሪክ ድርሳን የለንም እኛ ነጻነን ከዛ ሁለተኛውን ሶስተኛውን ቶሎ ቶሎ ብዬ እናንተ እያነበባችሁ ትሄዳላችሁ ሁለተኛው ጽድቅ ነው ምክንያቱም ወንጀለኞች ስለነበርን አደለም ወንጀለኞች ፍርደኛ ወንጀለኞች ስለነበረን ሁለተኛ የተደረገው በእኛ ህይወት የተከናወነው በድህነታችን ውስጥ ምንድን ነው ጽድቅ ነው ሮሜ አምስት ስድስት ማ ሶስት አራት አምስት ስለዚህ ጽድቅ ያወሳል ይሄ ጽድቅ ታላቅ ጉዳይ ነው ማለት ይሄ ይሄ ቃል ራሱ በጥንት ዘመን ነገስታት ለፍርድ የሚቀርቡ ዳኞችም ጭምር እንደሆኑ እንድናስብ ያደርገናል ወይም ነው ነገስታት ለፍርድ በሚቀርቡበት ጊዜ ነጻነ ሲሉ የነፃነት አዋጅ ሲያውጁ በመንግስቴና በስርዓቴ ውስጥ ወንጀል የለብህም ሲሉ ድነት ነው የድነታችን አስተምሮ ከእግዚአብሔር ዘንድ የተነገረልን ቃል ማለት ነው የምን አይነት ቃል የነፃነታችን ብስራት ተበሰረ ማለት ነው እግዚአብሔር ነጻናችሁ የሚል ንግግር አወጣን ማለት ነው ልክ አንድ ሰው ፍርድ ቤት ሄዶ በፍርድ ወንጀል ተጠይቆ በወንጀል አደባባይ ላይ ያለ እና ከዳኛው ይሄ እስራት ይሄ ሰው ያለ ምንም ወንጀል ያ ሰው ነው ተብሎ የሚደረግን አይነት ነፃነት ሲያገኝ መለቀቅ ሲያገኝ መዝገብ ይዘጋ እና ይመለስ ሲባል አይነት ማለት ነው ስሜቱ እሱ ነው ጽድቅ እሱ ነው እግዚአብሔር በእኛ ላይ ያወጀው ማለት ነው እግዚአብሔር እንደዚህ ናችሁ ብሎ የተናገረን ማለት ነው ምክንያቱም ስለ አብርሃም ሲናገር መጽሐፍ ቅዱስ ምንድን ነው የሚለው ጻድቅ ተባለ ስለ እርሱ ብቻ አይደለም የተባለው ስለ እኛም እንጂ ይላል እግዚአብሔር አለው እንደዛ ነፃነህ አለው ይህ ታላቅ ባርኮት ነው ይህ ታላቅ ከእግዚአብሔር ዘንድ የሆነ ታላቅ ባርኮት ነው አንድ እግዚአብሔርን ቃል በዚህ ውስጥ እንዳነብ ይሁንን ላንሳ ሮሜ ምራፍ አምስት ቁጥር 18 ላይ ሮሜ አምስት ቁጥር ላይ እንግዲህ በአንዱ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንዱ ጽድቅ ምክንያት ስጦታው ህይወትን ለማጽደቅ ወደ ሰው ሁሉ መጣ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ምን ይሆናሉ ጻድቃን ይሆናሉ በእግዚአብሔር ፊት መቆም ይችላሉ። በመገኘቱ ፊት መታየት ይችላሉ። ነፃ ይባላሉ በእግዚአብሔር የፍርድ ወንበር ፊት ነፃ እንደመባል ቀላል እድል የለም ምክንያቱም ሰው ከእግዚአብሔር ጋር መገናኘት የሚችልበት ትልቅ የሆነ ብስራት ነው ለሰው ጻድቅ መባል ሶስተኛው ከዚህ ፍርድ ብቻ ሳይሆን የወጣ ነው ሶስተኛው ጠበኞች ነበርን ጥለኞች ነበርን በድህነታችን ባርኮት አማካኝነት በእኛና በእግዚአብሔር መካከል ምንድን የመጣው ጓደኝነት የመጣው ወዳጅነት ነው የመጣው ወዳጆች ነው የሆን ነው ወገኖች እንዴት መታደል ነው የእግዚአብሔር ወዳጅ መሆን በዚህ ዓለም ላይ ወገኖቼ ሆይ ክርስቲያን የሚመካበት ትልቅ ትምክት ቢኖር ትምክት ከተባለ እግዚአብሔር የሚሰማው ሰው መሆኑ ነው ትምክት ማለት እሱ ነው እኔ በዚህ ህይወት ምን ያስመካል ብትሉት እኔ ሳወራ እግዚአብሔር ይሰማኛል እንደማለት ምንም ነገር የለም እንደ ወዳጅ ይሰማኛል ማርያም ኢየሱስን ያለችው ምን ነበረ ታስታውሳላችሁ አደለም ምንድን ያለችው አንተ የምትለምነውን ነገር ሁሉ እግዚአብሔር ምን ያደርገሃል ምንም ብትለምነው ምክንያቱም በዚህ ህይወት ውስጥ እኛ ምንመካበት ከእኛ የተፈጠረ ወይም በእኛ ስራ ውስጥ ያለ ምንም አይነት አቅም የለንም እንዲያደረግን የምንለው ማለት ነው ግን አሁን የገባንበት ከባቢ ከእግዚአብሔር ጋር የመጣንበት የሰላም ከባቢ ያደረገልን ትልቁ ትሩፋት ከእርሱ ጋር ወዳጅ ሆንን እግዚአብሔር የሚሰማው ሰዎች ሆንን ይሄንን ታሪኩን ያወሳል እየተገረመ ያወሳል እግዚአብሔር በድንኳኔ በነበረ ጊዜ እኔ የምለውን ሁሉ በሚሰማ ጊዜ እያለ ያለፈውን ታሪኩ ሲያመሰግን እግዚአብሔር የሚሰማው ሰው ነኝ ይላል እግዚአብሔር ስለ መስማቱ እርሱን ይደነቃል የእግዚአብሔር ሰዎች በታሪክ ውስጥ እግዚአብሔር ሰዎች ሁሉ የምንላቸው የእግዚአብሔር ሰዎች ያላቸው በምንድን ነው እሱ ስለሰማቸው አይደል ኤልያስ የተመካው በምንድን ነው ሰምቶ የሚመልስ ይላል በቃ ሌላ እኮ ጥምቅት ይለል ለዚህ ነው እግዚአብሔር በትህትና በፊቱ እንድንዋረድ እና የሚሰማንም ሰዎች እንድንሆን ጸላይ ሰዎች ያደረገ ለዛኮ እኮ ነው በዚህ ዓለም ላይ ከዚህ የምመካበት ቁጥር ብባል ሌላ ምንም መካበት ታሪክ ይኖረኛል? እምመካው እግዚአብሔር እኔን የሚሰማኝ ሰው መሆኔን ማግኘቴ ነው ሆኖ ማግኘቴ ያንን ማግኘቴ ማለት ነው እግዚአብሔር ይመስገን ቀጥሎ የምናገኘው ነገር ባሪያዎች ስለነበርን ሊያውም የተሸጥን ሊያውም ደግሞ በእስራት ያለን ባሪያዎች ስለነበርን ያውም የኃጢአት ባሪያዎች ስለነበርን ምንድን ያገኘ ነው ቤዛ ነው ያገኘ ነው አይደል መዋጀት ነው ያገኘ ነው ሊያውም ይሄ የመዋጀት ስራ እንዴት ታላቅ ቁም ነገር አለው መሰላችሁ በምንድን ነው በእኛ ህይወት ውስጥ ሲከናወን እግዚአብሔር ቃል ራይ ብራፍ አምስት ቁጥር ዘጠኝ ላይ ምንድን ነው የሚለን ታርዳል ከነገግድም ከቋንቋም ከህዝብም ሁሉ ሰዎችን ዋጅተ ይላል አይደል ዋጅተ እሲ አስቡት የወጣችሁበትን መንደር የወጣችሁበትን ማህበረሰብ የወጣችሁበት ከእያንዳንዱ ከየስፍራው እኛ እኛን የሚመስሉ ብዙ ሰዎች አሉ ከነሱ መካከል እኔ እግዚአብሔር የመዋጀ ስራ ሁልጊዜ ጊዜ የሚገርመኝ መጽሐፍ ቅዱሳችን ላይ የጳውሎስንና የሊዲያን ታሪክ ሳስታውስ ነው ሁልጊዜ የሚገርመኝ ጳውሎስ ማን ነው ሳኦል በነበረበት ሰዓት እግዚአብሔር እንዴት ባለ ብርሃን እንደተነጋገረው እንዳገኘው ታቃላቸዋል አብረው ትኮ ነበሩ ሰዎች ብርሃኑን ደግሞ ያዩ ነበሩ አልነበሩም። አብረው እኮ የሚጓዙ ነበሩ ሰዎች እኮ እና ከሱ የእሱን ተልኮ ይዘው ነው የሚጓዙት አጅበው ነው የሚጓዙት ለማጥቃት ነው የሚጓዙት አንዳቸውም ግን ብርሃኑን አዩ እንጂ ድምፁን ምን አላደረጉም? አልሰሙም እኮ ይህ በጣም የሚገርም እኮ ነው እግዚአብሔር ብርሃን ያሉ ጌታ ግን ኮሚኒኬት የሚያደርገው ማንን ነው ሳውልን ነው ሳውል ይለዋል ሌላ ስለ ሌላው አደለም ጌታ የመጣው ሳውል የተለየ ስለሆነ አደለም መዋጀታችን የመጀመሪያው ኬት ከማን የሚለውን ነገር ሊያስገርመን ይገባል ክብር ለኢየሱስ ሲሆን ከነማን መካከል ሊዲያም ሁሌ የተገርመኛለች በጸሎት ስፍራ ይላል መጽሐፍ ቅዱስ በጸሎት ስፍራ በአንድ ተቀምጠው ጳውሎስ እነ ጳውሎስ የሚናገሩትን ታደምጥ ዘንድ የሊዲያ ልብ መንፈስ ቅዱስ ከፈተ ይላል ሁሉም እኮ አለ ግን ይሄ ውስጡ አንድ ያደምጥ የተደረገችው ግን ሴት ነበረች ውስጡ አንድ ይሰማ እንድትለወጥ የመዋጀት እውነት እሱ ነው ከነገድ ከቋንቋ ከዝ ያ አይነት መዋጀት ነው የተደረገው በህይወታችን ውስጥ መጥራቱ እጅግ ታላቅ ነው እስኪ አሜን በሉ ሀሌሉያ መጥራቱ ከዛ ውስጥ መውጣት ሰው ሁሉ ከታሰረበት እስር ቤት ውስጥ እግዚአብሔር ጥሎ ሲጠራ ተመሳሳይ ስር ተመሳሳይ ባርነት ተመሳሳይ ፈተና ተመሳሳይ ነገር ውስጥ ሆነ ከዛ ውስጥ ሲያወጣ ይሄ በጣም የሚገርም ነው ከሱ ብቻ አይደለም በመዋጀት ውስጥ ገላትያ ምዕራፍ 3 ቁጥር 13 ደግሞ እንደዚህ ይለናል ይሄንን ባነበው ጥሩ ነው ገላትያ 3 13 በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከህግ እርግማን ዋጀን ይሄ ሌላኛው ነገር ነው የመዋጀት እውነታው እኛ ላይ መምጣት ያለበትን ነገር ሁሉ እሱ መቀበሉ ነው ከዛ እኛን ከዛ ነፃ ማውጣቱ ነው ለህግ የሚገባውን ነገር ምን ማድረጉ ነው መክፈል መቻሉ ነው ዋጋ ተከፍሎበታል የእኛ ነፃነት እኛ ዝም ብለን አደለም ነፃ የወጣ ነው ምን ሆነን ነው ዋጋ ተከፍሎ ነው የሚለውን ነገር ይነግረናል ከምን ውስጥ እንዳወጣን ይናገራል ማለት ነው ሌላኛው ይሄ መዋጀት የሚያንጸባርቀው ወይም የሚያሳየን ነገር ከየት አወጣን እንዴት አወጣን ብቻ ሳይሆን ለምን አወጣንም ለምን ዓላማ እንዳወጣንም ይነግረናል ቲቶ ምዕራፍ ሁለት ቁጥር 14 የእግዚአብሔር ቃል እንደዚህ ይለናል ይህንንም ሁላችሁንም ልብ እንድትሉት ማንበብ ይኖርብኛል 14 ላይ መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘብ የሚሆነውን ህዝብ ለራሱ እንዲያነጻ ስለ እኛ ነብሱን አሳልፎ ሰጥቷል ብሎ ፐርፐዙን ይናገራል ለምን እንደዋጀን ከየት እንደዋጀን በምን እንደዋጀን ለምን እንደዋጀን ይነግረናል ማለት ነው መጽሐፍ ቅዱሳችን ከየት ዘሮቻችሁን አስቡ ዘመዶቻችሁን አስቡ ማህበር የኖር የመጣችሁበትን ሀረግ አስቡ ከዛ ሁሉ ውስጥ እግዚአብሔር ሲያድነን ሲለየን እሱ እንዳለ ሆኖ በምን አይነት ዋጋ መክፈል እንዳዳነንና ለምን እንዳዳነን የእግዚአብሔር ቃል ለምን እንደዋጀን ይነግረናል እችን ባጭሩ ለቷ ልናገርና ልጨርስ ማለት ነው ጌታ ይመስገን ይሄንን ብቻ ሳይሆን ያደረገን ለየን ቀደሰን የእግዚአብሔር ቃል እሱን ነው የሚለው የረከስን ነበርን የተበላሸን ነበርን ምን አደረገን ለየን ለራሱ ለየን አላማ ላለው ህይወት ወይም እርሱ ለምንወክልበት መወከል ምን አደረገን ለየን ሃሌሉያ ለየን በዚህ ህይወት የእርሱ መቅደሶች ሆን ዘንድ መገኛዎቹ ሆን ዘንድ አድራሻዎቹ ንሆን ዘንድ ምን አደረገን ለየን ከኛ ጋር ፍሬንድ ብቻ ሳይሆን ያደረገው መዳረሻዎቹ እንድንሆን ያደረገን ይኖ ከዚህ ከዚህ እንድንጎድል የምንገፋበት መገፋቶች ቀላል እንዳይመስላችሁ ድህነት የእግዚአብሔር መገኛ አድርጎኛል የሚለውን ትምህርት ከህይወታችን እንዲወጣ ታስታውሳላችሁ እኛ ከኦርቶዶክስ ነው ይወጣ ነው አደለም መቼም የለም ከኦርቶዶክስ እንወጣ የእግዚአብሔር መገኛ በመቅደሱ ነው የሚል ትምህርት ነበር አይደለም እዛ ነበረ በመቅደሱ ነው የሚል ትምህርትን ተቃወምን ኖ ኖ ኖ በሚታይ ቁሳዊ በሆነ በሚዳሰስ ስርዓት ውስጥ እግዚአብሔር አደለም የሚያርፈው ይሄ ቀላል ነገር በእኛ ውስጥ ነው አለን ወጣን ደስ አለን ስንሰበሰብ የእግዚአብሔር መገኘት አለ አለን በጣም ደስ አለን ከዛ ትንሽ ቆየንና የእግዚአብሔር መገኘት በግለሰቦች ላይ ተቀመጠ ድነታችን አደጋ ውስጥ መግባቱን የሚያሳየኝ ይህ ነው በሰባኪዎች ላይ ተቀመጠ በሰባኪዎች ዙሪያ ነው ሰዎች የሚሰበሰቡት የድህነታቸውን ባርኮት ረስተውት ማለት ነው የእግዚአብሔር ሙሉ መገኘት በሕይወታቸው ላይ በግልጽ እየታየ እከሌ ሲኖር ነው የምንሰበሰበው ይላሉ የሰዎችን ሰባኪዎችን ድንኳ ዱካ እየፈለጉ የሚሰበሰቡ ፍጥረታት በዙብን የተሻለ ተናጋሪዎችን የተሻለ ስውር ነገር የሚታያቸውን የተሻለ ፈዋሾችን የሚፈልጉ ሆኑ ምክንያቱም የወጣንበትን ያንን ቤት አስረሱን እውነት ለመናገር ግለሰብ ላይ እግዚአብሔር መገኘት አለ ብዬ ከምዞር ያ ቤቴ ይሻለኛል እግዚአብሔር በድህነት አማካኝነት የለየን ቅዱስ ህዝብ አይደለም ለርስቱ የተለየ የእሱ ርስት የእሱ ሀብት የእሱ መገኛ ብሎ ይህንን ውክልና የሰጠን ህዝቦች ነን እኮ የእግዚአብሔር አድራሻዎች ነን እሲ ካመናችሁ አሜን በሉ ሀሌሉይ ታምኑበት አላችሁ ይህን እውነት ከልባችሁ አሜን በሉ እውነት የእግዚአብሔር ምክንያቱም ትንሽ ወጥቼ ልናገር ትታገሱኛላችሁ መቼ ማለት ሳምንትም ስላለኝ ታገሱኛላችሁ ሳናውቀው በምንድን ነው ሊያስፈራሩን የፈለጉት ልብ በሉኝ በምንድን ነው ሊያስፈራሩ መጀመሪያ ዙሪያ ይላሉ ኤልሳ የለም እኛ ሀገር ኤልሳ ቢሆን አቤት የእግዚአብሔር መልአክ ከበኋል ምናምን ይልሃላል መገኘቱን በጣም ያሳይሃል በየጓዳው ስንሄድ ተደግሞብሻል መጀመሪያ ስጋት ነው የሚጨምርብ ያለ እርሱ መኖር እንዳትችል እኮ ነው እንዳትተነፍስ ባሪያ ሊያደርግ አረኔ መቅደስ ነኝ በል እሱ ካላየልህ አትወጣም ከቤትህ እሱ ካልተናገረልህ ከዛስ በኋላ ፈሪ እንድትሆን ከተደረክ በኋላ ብዙ ፔንቴ ታቃላችሁ ፈሪ ነው የሚበላውን ይፈራል አይደል የሚነጻው ይፈራል የገዛ ዘመዶቹን እንዲፈራ ተደርጓል ብዙ ጊዜ ዘመዶቹ ዘመዶቹ ለአንተ ጥሩ አያስብልህም ይለዋል አረባካ አው አራት ኪሎ ና ሜክሲኮ እንደማይነገር እርግጠኛ ሆኚ ነው እንደዚህ የለም። እኔ መገኛው ነኝ ማደሪያው ነኝ ይሄ ምለው ይሄንን ነው በቃ አይደል ወደ ፍቅሩ ልጅ መንግስት ምን አደረገኝ አፈለሰኝ አይደለም አፈለሰኝ የሆነ ግዛት ውስጥ ገብቻለሁ የሆነ የድህነት ቀጠና ውስጥ ራሴን አግኝቻለሁ የሆነ እግዚአብሔር ሙሉ መገኘት ውስጥ ራሴን አያለሁ ቀድሶኛል ከዚህ የወረደ ትምህርት በፍጹም እንናበብ ወገኖቼ ወይ ስለ አሁን ነው መናበብ ያለብን እየሰማችሁ ነው ስለ መዳናችን መናበብ ካለብን መቼ ነው አሁን ነው መናበብ ያለብን ሌላኛው እውነት ልናገር እግዚአብሔር አዲስ ህይወትን እንዲሰጠን ያደረገ ሞታን ስለነበርን ማለት ነው የሞትን ስለነበርን ለሞት ው ህይወታችን ምን ሰጠ ህይወት ሰጠ የዚህ ህይወት ዋስትናው ምንድን ነው በክርስትና ህይወት እኔ በጣም ስለ ሰው መደነግጠው መቼ መስላችሁ ክርስቲያን ነኝ ካለ በኋላ በነጭ ዙፋን ፍርድ ፊት ቆማለሁ ብሎ ካሰበ አንድ ሰው በነጩ ዙፋን ፍርድ ፊት ቆማለ ብዬ ጠይቀዋለሁ ዮሐንስ ራእይ ምራፍ ሀያ ላይ ማለት ነው አለ ነጭ ዙፋን አለ እዛም ላይ ምን ተቀማጭ ነበረበታል ሙታንም እንደ ስራቸው ሊከፈላቸው ተነሱ ይላል እኔ ለዛ እነሳለሁ እንዴ ለዛ አይነትን ሳይ እነሳለሁ እንዴ እግዚአብሔር ለዛ ሳይሆን አሁን አስነስቶኛል ለዘላለም እንዳልሞት አስነስቶኛል ያፍርድ እኔን አይመለከትም ኤግዛምፕል ነኝ ድነት እሱ ነው ኤግዛምፕል ነኝ አንድ ቀን ቆሜ ሊፈረድብኝ አይደለም የኔ ስጋት ከሆነ እንደ ልጅ እግዚአብሔር እንዲቀጣኝ አቃለው በዚህ ህይወት በሚመጣው ሊሸልመኝ ወይም ደግሞ ስለ አለመሸለም አውራ ይሆናል እንጂ ስለ ፍርድ አላወራም ይህንን መናበብ አለብን ካልተናበብን ከባድ ነው እንናበብ እንደዚያ ሊያ ምን ነው ምን ነው ልክ አደለም እንዴ እንደዚያ ሊያመንኩት የዘላለም ፍርድ እያሰብኩ ነው እንዴ የምኖረው ውስጥ ህይወት ሰጠኝ አስነሳኝ ከሞት ወደ ህይወት ተሻገርኩ በቃ ዳግመኛ ወደ ሞት አልመጣም ከዚህ በኋላ በጎ ለማድረግ ተፈጥር ያለው ራዲካል ነው እግዚአብሔር በእኔ ህይወት ውስጥ የሠራው ክብር ለኢየሱስ ራዲካል ነገር ነው የተፈጠረው ይህ ሊለወጥ አይችልም ለነጭ ዙፋን ፍርድ የሚነሱት ሌሎች ናቸው ወደ በጉ ሰርግ የተጠሩት ምኖች ናቸው አልሰማውም ጥሪ ደርሶኝ ነው ኔ እኔ ሙሽራውን ነው ምጠብቀው ከሙሽራው ያነሰ ነገር አልጠብቅም ድነት ይሄ ነው እሲ ሙሽራውን የሚጠብቅ ሙሽራው ኢየሱስ ምንለው ይህን እኮ ነው ምንለው እስከዚህ ድረስ ስለ ድነታችን እንድንፈራ ተደርገናል የመጨረሻው ይሄ ነው ወገኖች ይሁን እግዚአብሔር ልጅነትን ሰጠን አዶፕት አደረገን አይደለ ከእርሱ ጋር ለማውራት ብቻ ሳይሆን እርሱን ለመወከል ምን አደረገን አዶፕት አደረገ ሮሜ ምዕራፍ 8 ቁጥር 16 እስከ 17 እና ገላትያ ምዕራፍ 3 ላይ ሄነን እናገኛለን ወገኖቼ ሆይ የደህንነታችን ትምህርት በእነዚህ ሰባት እውነቶች የተገመደ ይሆናል ማለት ነው ድነታችንን ስናስብ እነዚህን እናስብ ወደ ኋላ መጥቼ አልተነትናቸውም ድነታችንን ስናስብ እነዚህን ባርኮቶቻችንን ግን እንቁጠራቸው ለምን መሰላችሁ የመጨረሻ አንድ ነገር ልነግራችሁ ፈልጋለሁ በሚቀጥረው ሳምንት የምናገረው ማለት ነው ክርስቲያን በዚህ ዓለም ላይ መደሰት ካለበት መደሰት ያለበት በድህነቱ ስለሆነ ነው እኔ ከመዳኔ ውጭ የሚያስደስተኝ ሌላ ታሪክ የለኝም ታሪክ ጥቀስባል አደለም ታሪክ ጥቀስ ይባል ብቻ ነው ልጠቅስ የምችለው መዳኔ ብቻ ነው ሊያኮራኝ የምችለው መዳኔ ብቻ ነው የደስታዬ ዋነኛ ምክንያት ሊሆን የሚችለው መዳኔን ኢንተርቴን ካላደረግኩ ሌላ በዚህ ዓለም ላይ እኔ ኢንተርቴን ላደርገው ምን የምችለው ነገር አለ የመዳኔ ዋጋ ኮመን ስለሆነ ብዙዎች ወደዚህ ህይወት ስለገቡ ተራ ይመስላችኋል ወገኖቼ ሆይ በፍጹም ኢየሱስ ስለዚህ ዓለም ስለዚህ ድህነት ዓለም ሲናገር ዋጋውን ሲያስቀምጥ አይን አለ አይንህን ብታወጣ ይሻላል አላል ሁለት ኖሮ ወደ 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 ፍርድ ከምትሄድ ያለ አይን እግዚአብሔር ያለ አይን አኑሮኝ ያለ እጅ አኑሮኝ ያለ ግር አኑሮኝ ካዳነኝ ይበቃኛል ይሄ ዋና ጉዳይ ነው ያለ ምንም አካለ ጎደል ሆኜ በዚህ ዓለም ላይ ልጅ የሌላችሁ ልጅ አይኑራችሁ ገንዘብ ገንዘብ አይኑራችሁ እግዚአብሔር አድኗችኋል እስራኤል በእግዚአብሔር የዳነ እንዳንተ ማን ነውኩ ተብሏል ለዛ ለምድራዊ መዳን እንኳን ለምድራዊ መዳን እስራኤል አይደለም እንዳንተ የዳነ ህዝብ ማን ነው ይሽሩን ወይ አይደለም ይለው በሰማይ ያለ ለረዴት በዳመናት ላይ እንደሚል እንዳንተ እንዳንተ ውድ ህዝብ ማን አለ የዛ ምድራዊውን መዳን ከግብፅ ማምለጥን እንደዚህ ካደነቀ እንደዚህ ከዘመረለት ከድህነት በላይ ለእኛ ሊዘመርልን የሚገባ አጀንዳ ምን አለ ድህነት ዋና ጉዳያችን ነው የመጽሐፍ ቅዱስም ጥልቁ ሀሳብ እዛ ውስጥ ነው በድህነታችን እየጠለቅልን እንሄዳለን እንጂ ወገኖች ወይ ከድህነት ውጪ ትምህርት መጽሐፍ ቅዱስ ውስጥ የለም ሳምንት እንቀጥላለን ግን አንድ ነገር ልበላችሁ በተስፋ ደስ ይበላችሁ አለሚለው ክርስቲያን ነው ደስ የሚለው አልሰማውም ደግሞም ሮሜ ደግሞ ምን ይላል በተስፋ ምን ብላችኋል ይላል ድናችኋል አይደል በተስፋ ደስ የሚለኝ ከሆነ ምደሰተው በምኔ ነው ማለት ነው በድህነት ወገኖቼ ወይ ይህንን ልበል ብዙ ሰው በዚህ ህይወት ውስጥ እግዚአብሔራዊ ደስታ የለውም በህይወቱ ላይ ሀፕን ባደረጉ ነገሮች ነው የሚደሰተው ወይም ያዝ ነው አለ ሀፒነስ ነው ብዙ ሰውን አይምሮን የያዘው ሀፕን ያደረገ የሆነ ህይወቱ ልጅ የሌለው ልጅ ቤት የሌለው ቤት የሆነ ነገር ሲሆን አንድ ነገር ሲከሰት ነው የሚደሰተው እኛ በዚህ ውስጥ የለንበትም የእኛ ደስታ በጣም ጥቂቱ ነው ብዙ ደስታ ሀሴት ነው እኛ ጋር ደስታ ሳይሆን ያለን ምንድን ነው ሀሴት ነው በማይታየው ነው የሚደሰተው ሰው ክርስቲያን ያሁን ደግሞ በድህነቱ ዚለምን ስለዚህ ለምን ደግሞ ይህንን መልእክት አመጣ ካላችሁኝ እውነተኛ ደስታ በቤተ ክርስቲያን እንዲመጣ መሰረታዊ ደስታ እንዲመጣ ቅድም ብያቸኋለሁ መጽሐፍ ቅዱስ ጌዲዮ መጽሐፍ እንደሚለው ማለት ነው የእግዚአብሔርን ሀሳብ የሰውን ሁኔታ የደህንነትን መንገድ የኃጢአተኞችን ፍርድና የሰዎችን ደስታ ይዟል ነው የሚለው ስለዚህ ሰው መደሰት ካለበት በምኑ ይደሰት بدانا ان